ችንም ኢትዮጵያን በየፊናችን እንትን እንላታለን እንጂ በአንድ ላይ የምናከብርባት አጀንዳ ኖሮና ያቅም በቃ የለንም። አጀንዳ በቃ ለምንድን ነው ይሄ የዜግነት ግንባታው ከጥንት ጀምሮ የተደረገበት መንገድና ሁኔታ የሳተ ነው ማለት ይቻላል፣ ወይንም ከዋህነት የመጣ ነው ብዬ እገምታለሁ። እና ፐርሰናሊ እኔ ራሴን ሳየው ምንድን ነው ራሴን ሳየው እንደ እምነት አሰልቺ ነገር የለም። በተለይ ኢትዮጵያ ላይ አሰልቺ ነው። ኢትዮጵያ ብቻ አይደለም የዓለም ሕዝብ ጠቅላላ ማጆሪቲው እንትን እምነት ህይወቴን የሚበጠብጥ እንጂ የሚያረጋጋ አይደለም እያለ እየተረበሸና ምን እያለ ብዙ ሚሊየን ሕዝብ ከእምነት እያፈነገጠ እየወጣ ነው ያለው። ስለዚህ ባለ እምነቶች ናቸው እምነት ቤትን እያበላሹት ያሉት፣ እምነት ቤትን እንዳይሰራ የሚያደርጉት ራሳቸው የእምነት ባለ እምነቶች አክራሪነት ወይም ዝናን ፍለጋ፣ እውቅናን ፍለጋ፣ ድምፅ ፍለጋ፣ ምናምን ፍለጋ የሚያደርጉት ነው። ስለዚህ እኔ አዚህ ክርስቲያን ጴንጤም ጋር ብሄድ እረበሻለሁ፣ ኦርቶዶክስ ጋር ብሄድም እረበሻለሁ። የሚረብሽ ነው አትሞስፌሩ፣ የሰላም እንትን የለውም። በቃ ጠቅላላ በሙሉ ተከታትየዋለሁኝ። ሰላምን እንትን የሚል ነገር የለውም። ለእርስ በርሱ ነው ምለ ለእርስ በርሱ ሰላምን የሚያመጣና ለክርስትና ለወንጌል አስተዋጽኦ የሚያደርግ ምንም ነገር የላቸውም። እውነት ለመናገር በጣም የሳተ ነው። ኢትዮጵያ ላይ የሃይማኖት ሰበካው የእምነት ሰበካው ጠቅላላ የሳተ ፈሩን የለቀቀ ወይንም ደግሞ የተወረሰ በሰይጣን የተወረሰ ብዬ ነው የምገልጸው። ምክንያቱም ለምሳሌ እምነትን ዲፕሊ የምንመለከት ሰዎች አለን። በጣም ሰምጠን የምናምን ሰዎች አለን። ይሄ ለእናንተ አይመስላቸውም፣ ምክንያቱም ወይ ጸጉራችን እንዲህ ስላደረግን ወይንም ደግሞ በቃል አይደለም በነፃነት ስለምንናገር ወይንም እንደናንተ ወግ አጥባቂ ባለመሆናችን ወይም ሌላውን ሃይማኖት በቃ ሰላም ስጡት፣ እሱንም ሰላም ስጡት፣ እኛንም ሰላም ስጡን በማለታችን አማኝ አንመስላችሁ። ምክንያቱም ለብዙዎች አማኝ ማለት ለጴንጤውም አማኝ ማለት ከኦርቶዶክስ ጋር የሚዋጋው ነው። ለኦርቶዶክስም አማኝ ማለት ከሌላው ሃይማኖት ጋር የሚዋጋው ነው። በቃ ካልተዋጋህ አንተ አማኝ አይደለህም ኢትዮጵያ ውስጥ። በቃ ዴፍኔትሊ እንደዛ ነው። እውነቱን ልንገራችሁ ዴፍኔትሊ እንግዲህ 64 ዓመቴ ነው። ትልቅ ሴት ነኝ። ስለዚህ ተከታትየዋለሁ። ደግሞ ይገርማቸዋል፣ ከወጣትነት ከልጅነት ጀምሬ ለእምነት በጣም ክሎዝ የሆንኩ ሴት ነኝ። በቃ እምነትን በመፈለግ ማለት ነው፣ እግዚአብሔርን በመፈለግ የምከተል የሚሄድ ሴት ነኝ። ገባ? ስለዚህ ሲሄድ እንግዲህ ከሳትኩኝ ማለት ነው፣ ከሳትኩኝ የሜንታሊቲው ሁኔታ ነው ማለት ነው። ሜንታሊቲው ያመጣብኝ ችግር ነው ማለት ነው፣ ሌላ ጉዳይ አይደለም። በሙሉ ይደብራሉ። እውነቱን ልንገራቸው ደባሪ ነው። በቃ እየደበርክ የምታመልከው ሃይማኖት ምን አይነት ሃይማኖት ነው? ይደብራል። ስትሄድ ኦርቶዶክስ ጋር ስትሄድ ይደብርሃል፣ ጴንጤ ጋር ስትሄድ ይደብርሃል። ምክንያቱም የጦርነት ነው። በቃ የሚማማሩት ስለ አገራቸው ማቅናት፣ ስለ አገራቸው ማደራጀት፣ ስለ ቴክኖሎጂ፣ ስለ ስልጣኔ፣ ስለ መኖር። በቃ መኖር ይችን አጭር ዓለም ኖርህ እንድታልፍባት አይደለም የሚያስተምሩ። እንደውም የሚያስተምሩ በብዛት ምንድን ነው አሰልቺ ወደ ሆነው በቃ አለ አይደለ፣ ኢትዮጵያዊ ማለት ሁሉም የዓለምን ጥፋት ቁጭ ብሎ በቃ ምንም ሳይሰራ እያንቀላፋ የሚጠብቅ ነው። በቃ ሰነፍ ነው፣ የመጨረሻ ሰነፍ ነው። በቃ እምነታችን የሁሉም የጴንጤውን ብትለኝ የኦርቶዶክሱን ብትለኝ የሙስሊሙን ብትለኝ በሙሉ ከስንፍና ጋር የተያያዘ ነው። እንደውም ግልጽ እኔ ቀናነት ስላለኝ ነው የምናደደው። ገባ? ቀናነት ስላለኝ አይ ዶንት ኬር የፈለጋችሁትን በሉ፣ ግን ፋክቱ ይሄ ነው። ገባ? ፋክቱ ይሄ ነው። ለምንድን ነው እኔ በጣም ይገርመኛል። ለእኛ እንኳ ኦልደር ለሆነው ሰዎች ግራ የገባን ይሄ ወጣት የሆነው በዚህ በግሎባል ዓለም ለሚፈጠረው እንዴት ብሎ ነው አይምሮ ሰላም የሚያገኘው? ሰላም ሊያገኝ አይችልም። ይቅርታ አድርግልኝ፣ ሰላም ሊያገኝ አይችልም። ለምሳሌ ፖለቲካው እንኳን ልንገራቸው፣ ፖለቲካው ራሱ የኢትዮጵያ የፖለቲካ ስልጣን የያዙ ጠቅላላ ጉረኞች መሆናቸውን ልንገር፣ ምንም ሳይሰሩ አንቱ መባል የሚፈልጉ ናቸው። በቃ ለምሳሌ ልንገር፣ ይህ ምንድን ነው የኢትዮጵያ እንትን ኢቲቪ የነበረው ስሙን ጻፍልኝ፣ እዚህ ላይ ይምታታብኛል። ኢቲቪ የሚባለው የኢትዮጵያ ገባ፣ ኢቲቪ የሚባለው የመሰረተው የኢትዮጵያ ገቨርንሜንት ነው። አየህ፣ ኢትዮጵያን ማፍረስ የጀመራቸው ከዛ ነው።
ኢትዮጵያ የምትባል አገር ማፍረስ ወያኔ ሀዲኮች የጀመራችሁት ዛሬ ምናቢ ሊያርሙት ያልቻሉት ነገር ምንድን ነው? ለምሳሌ ውሰድ ጉረኛ መሆናችን ለእኛ አርአያ ልትሆኑ እንደማትችሉ ፖለቲከኞች ልንገራችሁ። ኢቲቪ ስሙን መቀየር ምን አስፈለገ? የኢትዮጵያ ነው ገባ? ይሄ የኃይለ ስላሴ አይደለም፣ የደርግ አይደለም። ይማንም የኢትዮጵያ ቴሌቪዥን የሚለውን ስሙን በቃ ምን አስፈለገ መቀየር? አለፋበት አንተ አልሰራህበት ገባ? መተህ እኮ የተረከብከው ኢትዮጵያን ነው ገባ? ኢትዮጵያን እንኳን እንዳልተረከባችሁ የማቀው ኢትዮጵያን እንዳፈረሳችሁ የማቀው በቃ የድሮ ነገር የነበረውን ነገር ሁሉ ማበላሸት ነበር ማፍረስ ነበር እንጂ ማረምና መተካት መቀጠል አልነበረም። ይኸው ከዛ ነው የመጣው። እምነታችሁም ምናችሁም በቃ ውስብስብ የሆነ ዝናን ፈላጊ ብቻ የሆነው ከዛ ኮየ ነው ገባ? ዝናን ብቻ ነው የሚፈልገው። በቃ ያልሰራበትን አንቱ መባል፣ አልሰራበት አሜሪካ ዲቪ ሞልቶ መግባት፣ አልሰራበት ጀርመን በባህር ተጥለቅልቀን ምን ብለን በፈለግለው ኢሌጋል ሆነን ምናምን መግባት። በቃ ለምን? ሰርተው ስለጨረሱ። እኛ መስራት የማንችል ነን። ይህንን ተቀበሉት፣ መስራት አንችልም። ለዚህ ነው ተሰደን በያገሩ የምንሄደው። ኢትዮጵያ ውስጥ ደግሞ እንደገና እዛው የተቀመጡት ፖለቲከኞች ቁጭ ብለው ሌላ ስራ የላቸው። ሌላ ስራ ሌሎቹ የሰሩትን በቃ እሱም ማረም ምናምን። መጀመሪያውኑ ኢቲቪ የሚባለው ነገር ስም መቀየሩ ምን አስፈላጊ ነው? ወይስ ኢምፖርታንት? ለምን ሌላ አልመሰረታችሁም? ለምን ሌላ አልፈጠራችሁም? የላችሁማ፣ ታሌንት የላችሁ፣ እውቀት የላችሁ፣ ምን የላችሁ። ትመጣና ሰው የለፋበትና የሰራበትን በቃ ማበላሸት ራሱ ዝና ይመስላል። አይ ሰው የለፋበትን የሰራበትን ነው ታሪክ ማጥፋት፣ ሁኔታን ማጥፋት ምናምን። አንተ ምን ታሪክ ይኖረኛል ብለህ ትገምታለህ? ታሪክ አይኖርም። ታሪክ አጥፊ ታሪክ አይኖረውም። ይህንን እወቅ። ታሪክ የሚያጠፋ ታሪክ አይኖረውም። ታሪክ ግን ወደድንም ጠላንም ታሪክ ነው። ስለዚህ ኢቲቪ ማለት እኮ የኃይለ ስላሴ አይደለም፣ የኢትዮጵያ ገንዘብ የመሰረተው ነው፣ የኢትዮጵያ ሀብት የሰራው ነው። ምን አስፈልገ? አንተም እኮ ስትመጣ ገንዘብ አውጥታ አይደለም፣ ገንዘቡ የኢትዮጵያ ነው። ስለዚህ ለምንድን ነው ያ ስሙ መቀየር አስፈላጊ የሆነ? ገባ? በጣም የሚገርመኝ ከዛ ጀምሬ ስከታተል በጣም ያናድዳል። እንደውም እግዚአብሔር አምላክ ምስክሬ ነው፣ ማህበራዊ ሚዲያ የሚባል ነገር አያስፈልገኝም። ምን አናደደኝ እኔ ምን አገኝበታለሁ? ይቅርታ አድርግልኝ። ከማህበራዊ ሚዲያ ምንም አታገኝበትም። ባዶና ኢምፒቲ የሆነ አዋጊ ብቻ ነው። ገባ? ስለዚህ ሀና የምትባለው ልጅ ዛሬ በማህተቤ ዲስክሪሚኔት ተደርጊያለሁ ያለችው የትኛው ጣቢያ እንደሆነ የኢቢኤስ እዛ ላይ ነው። ይቺ ሀና የተባለች ዲስክሪሚኔት ተደርጊያለሁ የተባለችው ኢቢኤስ ላይ ነው። ጻፉልኝ እዛ ላይ። ገባቸው? ኢቢኤስ ላይ ነው። ስለዚህ ምንድን ነው አየ ዛሬ አንድ ኤግዛምፕል ልንገር። ዛሬ ነፃነት አለ ማለት ነው በአብይ አህመድ ጊዜ። አየ ነፃነት ስላለ ሁላችንም መናገር ጀመር። አየ እንዲህ ተደርጌ ነበር፣ እንዲህ ተበድዬ ነበር። ሌት ሰይ አሁን በኮሮና ሰዓት ኮሮና ስለተዘጋጋ የዓለም አክተሮች እየወጡ ከል የሚባለው ሬጂስተር ሬፕ አድርጎኛል፣ አስገድዶ ሴክሹዋል ጠይቆ ነው ወደ ላይ እንደወጣ ያደረገኝ፣ ሞዴልነት የታዋቂ እንዲሆን የሆነው እንደዚህ አድርጎ ነው፣ ሰውነቴ ሽጨለት ነው ምናምን እያሉ እስር ቤት እያስከተቷቸው ነው አሁን ያሉት እስር ቤት። ነፃነት ሲመጣ ይ ሀና ዛሬ የተናገረችበት ምክንያት ምንድን ነው? ነፃነት ስለመጣ ነው ማለት ነው። እየ ነፃነት መጥቷል በአብይ አህመድ ጊዜ ማለት ነው። አየ በአብይ አህመድ ጊዜ ነፃነት ስላለ ሰው ብሶቱን እየወጣ መናገር ጀመር። ለእንጀራዋ ስትል ደብቃለች ማለት ነው ይችልሽ። ለምን ሰርቫይቭ ማድረግ አለባት። ከባድ ነበር ማለት ነው። አየ ስለዚህ እነዚህን ነገሮች ይዋቸው። በጣም ይደብራል። በቃ ደባሪ ነው። እምነት ኢትዮጵያ ውስጥ አንደኛው ነገር በጣም ጠቃሚ ነው። ለማን? ለሁሉም፣ ለሁሉም ለኢትዮጵያ ህዝብ እምነት ጠቃሚ ነው። ምክንያቱም ባህሉ ነው። እምነቱ ነው አለልህም፣ ባህሉ ነው ለኢትዮጵያ እምነት ባህሉ ነው። ገባ? ባህሉ ነው። ስለዚህ ኦርቶዶክስን ማህተብ አታድርግ ማለት፣ ሙስሊሚን ሂጃብ አትልበስ ማለት ጦርነት ማወጅ ነው ኢትዮጵያ ላይ፣ ወይንም ሪጀክሽን ይባላል። ምክንያቱም ለመሰለ መጀመሪያ ህግን ደንግግ፣ የእምነት ህግ ደንግግ። በመንግስት ሚዲያ ላይ እንደዚህ አይነት ነገር ያደረገ አይሳተፍም። ለምን ትገዛለህ? ለምሳሌ ሀና ያለችበትን ፊልም አለመግዛት፣ ማህተብ ያሰረበትን ፊልም ኡበርሃውት አለመግዛት። እንደዛ ከሆነ
ገባ እንደዛ ከሆነ ምንም በፊልሙም ውስጥ በመናምንም ውስጥ በመናምንም ውስጥ ስለ እምነት አለመጥራት ምንም አለማለት ገቨርንመንታል የሆነ ነገር only ፖለቲካ ብቻ ነው የሚያራምደው ብሎ ማውጣት አው አድርገውታል በአለም ላይ አድርገውታል ይሄንንም በአለም ላይ ገቨርንመንታል በሆነ ሚዲያ ላይ ምንም ነገር ስለ እምነት የማይነገርበት ምንም ዜና ብቻ ይሄን አደረጉ ወይ ተከሰሱ ወይ ምናምን የሚል እንጂ ፊልምም ምንም ነገር አይቀርም በቃ አይቀርም የትም አለም ላይ የሃይማኖት እኩልነት ካልክ እንደዛ ነው አይቀርም ምንም ነገር ዴፊኒትሊ ከፖለቲካ እንለየው ካላችሁ ከባ ስለዚህ ኢትዮጵያ ውስጥ መጀመሪያ ነገር ፖለቲከኞቹ ራሱ ለአስተማሪነት አይሆኑም አልተማሩም እነሱ ይቅርታ አድርገልኝ እኔ እንደው ከትክክሉ ልንገራችሁ እነሱም ስለማያውቁ እኛም ደነቆርን በቃ አያውቁም ማን ያስተምረን ይሄኮ ከጥንቱ ከጋሪዮሽ ህብረተሰብ ስንወጣ አስተማሪም ያስፈልገን ህዝብ ነን እየሰለጠን ኢቮሉሽን እየቀየርን ምን ይሄርነን እኛኮ አሁን ማጆሪቲው ኢቮሉሽን ያልተቀየርነን you know evolution takalla evolutionachin altaqeyere edget yasfelgenal geba yihen edget madreg silalchal hullu sensitive beka sensitive hullu neger beka sattaq yemtinorbet ager inde etiopia midir yellem minim sattaq babboset yemtinorbet ager inde etiopia yellem honetul ngeracho babboset no minoro betam kebar no ለፈረንጆች ብትለይ ለህዝቡን ተው ህዝቡ አንድ ጊዜ አዳፕት አርጎታል ችግሩ ውስጥ መኖሩን ችግሩን ይሄን መከራውን ይሄንን ፕሪሚቲቭ የሆነ ህይወት ይሄን ምናምን አዳፕት ስላደረገው ሌላ ነገር የሚያቀው የለም የሚያስቀኝ በጣም የሚያስቀኝ ወደ ሰለጠነው ዓለም ሩጫ የምናደርገው ሩጫ ገባ ያንን የሰለጠነውን ዓለም እንፈልጋለን አይደለ ያንን ይሄ ሆሞሴክሹዋል አለበት ምናምን አለበት ወደምትለው ሀገር ልጅህን ለመውለድ ኢትዮጵያ አርግዘህ ልጅህን ለመውለድ እዛ ትሮጣለ ተመልከት አየ ጽድቅ ካል ከዛው ቁጭ ብለህ መስደቅ ለምሳሌ ነው ማለት ለምሳሌ ገባ ስለዚህ በተለይ ላይ አፐር ደረጃ ላይ ያላችሁ የእምነት ሰዎች አፐር ደረጃ ላይ ያላችሁ የፖለቲካ ሰዎች ለኢትዮጵያ በቃ የዜግነት ግንባታ ትልቅ እንቅፋቶች ናቸው ትልቅ እንቅፋት ትልቅ ዜግነት የሚባል ነገር እንዳይገነባ የሚደረግ ሩጫውን ዝም ብዬ ስከታተል ሩጫ በቃ ሩጫ አው ሃና ዛሬ ተናገረችው ለምንድነው ትናንትና ነጻነት አልነበረም ዛሬ ነጻነት ስላለ እንዲተደርግ ነበር አለች ነጻነት አለ ማለት ነው ስለዚህ ስለ ኢቢሲ ከነገርክ ስለ ኢቢኤስ ነው የሚባለው ስለ ከነገርከኝ ትናንትናም ጥፋተኛ ነበር ምን አስፈልገ ስመቀየር ራሱ ገባ ብዙ ነገር ለመቀየር ጥረት የሚያደርጉ ናቸው እዛ ላይ አይደለም መቀየር እዚህ ጭንቅላት ውስጥ ነው ሰውን መቀየር ገባ ጭንቅላት ውስጥ ያልተቀየረን ሰው ማህተብህን አውልቅ ሂጃብህን አውልቅ ያንን አውልቅ ያንን አታድርግ ይሄን አታድርግ ብትለው ዋጋ የሌለው ነገር ነው ይሄን ዴፊኒትሊ ልንገርህ ገባ ገባ እንደዛ ነው ይሄን ነው ቁጥ ገባ እና አሰልቺ ነው የኢትዮጵያ እንትን አሰልቺ ነው እንደውም አያስፈልግም ብዬ ነው የምገምተው ይሄ ማህበራዊ ሚዲያው ይሄ ምናምኑ ጠቅላላ ምክንያቱም መሰለ አደንቋሪው ይበልጥበታል ገባ የሚያደነቁረው ለምን ሲስተሙም ራሱ አደንቋሪ ሆኖ ነው የሚቀርበው ገባ አደንቋሪ ነው እምነቱም ራሱ አደንቋሪ ነው ይሄንን ማወቅ አለባችሁ እምነት እኮ ዝም ብሎ አይደለም የተጠላው በአለም ላይ እየጠሉ እኔ አሁን ራሴ ይሰለቸኛል ገባ መጽሐፍ ቅዱስ በጣም ፈልጋለሁ ባይብል ፈልጋለሁ ወንጌል ፈልጋለሁ ሰላም የሚሰጠኝ ነው ብዬ ስለማምን ለኔ ለራሴ ገባ ልጅም ራሱ ፈቃደኛ ከሆነ ነው በዛ ውስጥ ሰላሙን መፈልግ ያለበት ካልፈለገ የራሱ መከራ መጋፈጥ ያለበት ራሱ ነው ማንም የሰው ልጅ የራሱን ህይወት የሚያነጽበትንና የራሱን ካራክተር የሚያነጽበትን ራሱ ነው ወሳኙ ገባ አንዱ በጴንጤ ነው ካለ አንዱ በኦርቶዶክስ ነው ካለ አንዱ በመናምን ግን ይሄ የዜጎች ሀገር ነው ዜጋ ማለት የተለያየ ህዝብ የተለያየ ባህሪ የተለያየ መልክ የተለያየ መናምን ያለበት አንድ አካባቢን እኩል መጠቀም መቻል ማለት ነው ሌላ ጉዳይ አይደለም ማንንም የኦርቶዶክስ ሀገር ሊያረጋታ ይችላል ማንንም የሙስሊም ሀገር ሊያረጋታ ይችላል ማንንም የጴንጤ ሀገር ብቻውን ሊያደርገው ማንንም የሚችል የለም ካንትሩጫ ነው ገባ ሌላው ዓለም አላደረገው እንደውም ልንገራችሁ ይሄንን እናደርግ ያሉ ሰው አገሮች ፈርሰዋል ጠቅላላ ይሄንን እናደርጋለን ያገሩ ያሉ ሰዎች ተበትነዋል
ተመልከት እነ ያረባ ግራተ ተበትነው ይሄንን እኛን ፈጽማለን ይሄን የኛ ሃይማኖት ብቻ ነው የሚኖርበት የኛ ህዝብ ብቻ ነው የሚኖርበት የኛ ምናምን ብቻ ነው ሌላውን ያልመረጥነው እናሳድዳለን እንገላለን ምናምን ያሉ በሙሉ ተበትነዋል ጥቅም የለውም ይገርማቸዋል ካንትሩጫ ነው ካንትሩጫ ለምን ይሄንን ህዝብ ሰላም እንደማሰጡት እምነቱ ኢምፖርታንት ነው ብላችሁ ኮንፊውዝ ባታረጉት መልካም ነው ይባጭ ዶንት ኮንፊውዝ እኛ የሚያስፈልገን ገባህ እምነት አይደለም ህግ ነው የሚያስፈልገን ኢትዮጵያ ውስጥ የሚያስፈልገን ህግ ብቻ የህግ የበላይነት ብቻ በህግ መተዳደር ስለሚያቀተን ብቻ ነው ሁሉ ሰው የተዘበራረቀበት ስለዚህ ኢቢሲ ኢቢኤስ የሚባለው አያደርግም ማለት አትችልም ያደርጋሉ በነገራችን ላይ ኦርቶዶክስ ዲስክሪሚኔት ሲደረግ የኖረ እምነት መሆኑን እናቃለን ሁላችንም ግልጽ ለመናገር ገባ ኦርቶዶክስ ዲስክሪሚኔት የሆነበት ምንድን ነው አንደኛ እንደ በዳይ ስለሚታይ ነው እንደ ገዢ ስለሚታይ ነው ገባ ለዘመናት እንደዚህ አይነት ነገሮች ይሄን 25 አመት ራሱ ወያኔ ሲያደርገው የነበረ ነው ይሄ በግልጽ የታወቀ እኮ ነው ገባ የታወቀ ነው ኦርቶዶክስ ነው በኦርቶዶክስ ውስጥ የሆነ ሰላም ያለው ነገር ሰራለው ብትል አትችልም ማበላሸት ብቻ ነው የሚፈቀድልህ የነበረው ገባ ማበላሸት ይሄን ዴፊኒትሊ ልንገራችሁ ግን ምንድነው ያ ቀኑን ጠብቆ በሚቀየርበት ሰዓት ደግሞ ሄተር መሆን አያስፈልግም ገባ ችግሮች ነበሩ አው ችግሮች ነበሩ ችግሮቹ የሚቀለሉበት መንገድ ምንድነው የሁላችሁም የጋራ የባለ እምነቶች የጋራ ግዴታችሁ ነው ባለ እምነት የምትባሉ ካልሆነ ሁሉ ምጥፉት ይሄን ዴፊኒትሊ ልንገር ዛሬ የአውሮፓን ቤተክርስቲያን የአውሮፓን እምነት ቤቶች ባዶ የሆኑ ይሄዱት ወደው አይደለም ሰው የሰለጠነ ሲሄድ አሰልች ነገር እየራቀ ይሄዳል ጭቅጭቅና ንትርክ ያለበት ነገር እየራቀው ይሄዳል ይሄን ዴፊኒትሊ ልንገራችሁ ገባ ወደው አይደለም ገባ ወደው አይደለም ምክንያቱም አሰልች ይሆንበታል በቃ ያስጠላል ገባ ያስጠላል በቃ አንተ ኑሮህን አመቻይታ አንተ ጥሩ ኑሮ እየኖርክ ምናምን የገጠሩን ኦርቶዶክስ ማመስ የገጠሩን ጴንጤ ባንተ ከተማ ተቀምጠህ በምትፈጥረው ቲያትር እናንተ ፖለቲከኞችና የእምነት መሪዎች እናንተ ብቻችሁን እንጆይ የምታረጉበት እናንተ ብቻችሁን እንጆይ የምታረጉበት ይቅርታ አድርገልኝ ይሄን ዴፊኒትሊ ልንገር ያህናን አይነት ህይወት የለውም የገጠሩ ህይወት ለምሳሌ ገባ ወይንም የዮኒን አይነት ህይወት የለውም የገጠሩ ጴንጤ የገጠሩ ኦርቶዶክስ ያህናን አይነት ህይወት የለውም ሌላ ህይወት ነው ያላቸው ልጆቻቸው አልተማሩም ትምህርት ቤት ይፈልጋሉ ስልጣኔ ይፈልጋሉ ሰላም ይፈልጋሉ መረጋጋት ይፈልጋሉ ገባ አንዳንዶች በጎፈንድሚ በመዋጮ በመናምን ልትኖሩ ትችላላችሁ ግን ሚሊየን ህዝብ አለ በመዋጮ መኖር የማይችል የራበው የጠማው የቸገረው ህዝብ አለ አንዳንድ ጊዜ ስለ እምነታችሁ ስታወሩ ስለ ፖለቲካ ስታወሩ ስለ ተለያየ ስለ ባህል ስታወሩ የገጠሩን ህዝብ ወይንም ደግሞ ዳሃውን ህዝብ አንድ ላይ ያስገባችሁ ካልኩሌት ያደረጋችሁ እንትን በለው ይውል እኔ ኢትዮጵያ ላይ የሚያስፈልጉ ነገሮችን ልንገርህ ለዜግነት ለዜግነት አንደኛ እምነትን በልክ ማድረግ ነው ለዜግነት ሌላው ምንድነው ሁለተኛው ነገር ምንድነው የክርስቲያን ዩኒየን መቋቋም አለበት ያለውን አፍሩስና ያለው አልሰራም ያለው የክርስቲያን ዩኒየን ካለ የክርስቲያን ሄድ ካለው ክርስቲያን የሚባለው ማህበር አለ በአለም ላይ አለ በአለም ላይ አላቅም በኢትዮጵያ ላይ የኢትዮጵያ ክርስቲያኖች ማህበር ያስፈልጋቸዋል ትልቅ ማህበር ይሄ ማህበር ምንድነው ዲሞክራቲክ የሆነ ማህበር ያስፈልጋል ክርስቲያኖች አንዱ ያንዱን የማይነካበት ህግና የሚያስቀምጣበትን ህግ መፍጠር አለበት ይሄ ዴፊኒትሊ ልንገር ምክንያቱም ሁሉንም ሃይማኖት ልታጠፋው አትችልም ኢትስ ኢምፖሲብል ይሄን ልንገር ገና እንደውም ክርስቲያንማ ለዚህ ይመቻል ክርስቲያንማ ሁልጊዜ አዲስ እምነት ለመፍጠር ይመቻል ገባ ይመቻል ነፃነት አለው ነፃነት አለው ይሄ ታወቀ ነው ታቃላችሁ ከእምነቱ የእምነቱን አካሄድ ታቃላችሁ ስለዚህ ምንድነው የክርስቲያን ዩኒየን ያስፈልጋል ኢትዮጵያ ላይ ካልሆነ ዜግነት አይኖረንም በቃ አይኖረንም ይቺ ሀገር በቃ ምስኪን በቃ ከሶማሌ የባሰች በቃ ሳይኮሎጂካሊ ኢቭን የታመሰች ሀገር ነው የምትሆነው ገባ በዛ ላይ ካልሰራ ማለት ነው ስለዚህ የክርስቲያን ዩኒየን ያስፈልጋል ይሄንን ሀግሜል ገባ ሊቆጣጠር የሚችል ወደ ፍርድ ቤት ሊያቀርብ የሚችል
ማህበረሰብን በመረበሽ ማህበረሰብን በማጋጨት በመናምን የሚል ይሄ የሚቋቋም የክርስቲያኖች ማህበር ኮምፕሊትሊ የወንጌል ሰዎች መሆን አለባቸው። ወንጌል ነው ዋናው መጽሐፍ ቅዱስ ላይ የወንጌል ሰዎች ስለ የኦርቶዶክስ ዲያቆናትን ማለት ነው። የወንጌል ወልዩ በቃ በዚህ በክርስትና መንፈስ የተካኑ ሰዎች የሁሉም ቀናነት ያላቸው መሆን አለበት። መስት ነው ኢትዮጵያ ላይ የሚያስፈልገው አሁን እንደሃና አይነት ወይንም እንደሌሎች ሳይሆን የሚያስፈልገው ወይንም እንደዮኒም አይነት ሳይሆን የሚያስፈልገው አሁን የክርስቲያን ዩኒየን ያስፈልጋል። ክርስቲያን ዩኒየን ማለት ጴንጤ ካቶሊክና ኦርቶዶክስን ያጠቃለለ ይሄ ዩኒየን ደግሞ ለንግር ከወያኔ ጋራ ምንም ሪሌሽን ያልኖረው ወያኔ ጋራ በምንም ተአምር ወያኔ ሀዲግ ጋራ በምንም አይነት ስልጣን ያልያዘ ያልተረከበ በቃ ይሄንን አንደኛ ነገር ወጣቱ አንተ የምትኖርበትና አንተ የምትወልድበት ሀገር ነው። የሀገር ከባ አንተ ወልደህ አንተ ሰርተህ የምትኖርበት የአንተ ሰላም የወጣቱ የጴንጤው የኦርቶዶክሱ የሙስሊሙ ሰላም በቃ የሚገነባበት ሀገር ነው ብለው ወጣቱ መወሰን አለበት። ስለዚህ ከራስ ለወጣቱ የቀረበ ለነዚህ ወጣቶች በቃ ትውልዱ መዳን አለበት ብሎ የሚያምን በቃ ከፋናቲክነትና ከአክራሪነት ከመናምን የወጣ ቡድን መመስረት አለበት ከግሎባሉ ዓለም ጋር ሊሄድ የሚችል ከባ። ስለዚህ ይሄ ለምንድነው የሚጠቅመው የዚህ የክርስቲያን ዩኒየን ማለት ነው ምንድነው ሁሉንም ሃይማኖቶች ኮንትሮል የሚያደርግ ህግ የሚያወጣ ምን አይነት ትምርት መሰጠት አለባቸው ምንድነው ምናምን ምክንያቱም ስለ አንድ ነገር ስታስተምር ገባ ስታስተምር ሀገርንም የሚገነባ መሆን አለበት ካልሆነ ገደል ይግባ ምን ይሰራልኛል ሀገርን የሚያፈርስ ሃይማኖት እሳት ውስጥ ልንገር ሀገርን ህዝብን የሚያምስ አልኮ ለእሳት ይሁን እግዚአብሔር አምላክ ምስክሬ ነው ለእሳት ይሁን አያስፈልግ ምን ይሰራል የትኛው ሀገር ላይ ሁኜ ላመልክ ነው አታይ እኔ እንኳን እንደ ኤግዛምፕል ነኝ ኦርቶዶክስ ውስጥ እንዳልኖር ተደረኩ ጴንጤም ውስጥ እንዳልኖር ተደርጌያለሁኝ ግባ ለምን ፖለቲካ ስለሆነ ያለበት ፖለቲካ ነው እምነት አይደለም እኔ እኮ በግልጽ ነው ህይወቴን የነገርኳችሁ እኮ በግልጽ ነው እኔ እኮ አንድ ኤግዛምፕል ነኝ አንድ ደፋር ሆኜ ለመናገር የወጣው ሴት ነኝ ስህተቱን ውድቀቱን እንገር ስለዚህ የክርስቲያን ዩኒየን የለም ይሄ የክርስቲያን ዩኒየን ለምሳሌ እዚህ የዓለም የክርስቲያኖች ማህበር ፈረንሳይ ላይ ባደረጉት ስብሰባ ምንድነው ችግሩ አሉ ያማልደኝም ያለ ተውት ትክክል ነው ምክንያቱም ዋናው ነገር ወደ እግዚአብሔር ነው የሚጸልየው በቃ ታሴት ወደ እግዚአብሔር እኮ ነው ያማልደኛል ያለው ከእግዚአብሔር ጋር ነው ከሰይጣን ጋር አይደለም ሌላውም ደግሞ አይ አልፈልግም እኔ ቀጥታ ነው የምለምነው ካለ ትክክል ነው why not እግዚአብሔር እኮ ጆሮ አለው ከባ በነገራችን ላይ ይሴ ስትወስድ እምነት በብዛት እንትን ያለው ወደ ሮምና ወደ ግሪክ ነው ግሪኮች ማአት አምላክ ነበራቸው ማአት አምላክ አሁን ወደ ግሪክ አካባቢ ስትሄድ በዛው ተለምዶ ይመስላል አለ አንዳንድ ምርምሮችን ስከታተል ማለት ነው በዛው ተለምዶ ይመስላል በክርስትና ውስጥ ሄደው ብዙ ይሄ ለዚህ ያማልዳል ብለው የተከተሉ አሉ። ምክንያቱም ልምዳቸው እነሱ ምንድነው ከድሮም ሲነሱ ብዙ አማልክቶችን ማምለክ ነው ብዙ የፀሐይ አምላክ የሚሉታሉ የዝናብ አምላክ የሚሉታሉ የምን አምላክ የሚሉታሉ የምናምን አምላክ የሚሉታሉ። ስለዚህ ዳዝማደ ዋናው ነገር ሰው የራሱን freedom የራሱን ነጻነት የራሱን ሰላም ለአገር ሰላም ነው ወይ ይሄ ህዝብ ነው ምለው ነው የገባ ህዝብ ነው ይሄ ህዝብ ለኔ እምነት ለኔ አናኗር ሰላም ነው ወይ ሰላም የለው እኔ የት እንደምሄድ አንዳንድ ጊዜ ግራ ይገበኛል እግዚአብሔር አምላክ የሰራዊት ጌታ እግዚአብሔር አምላክ ምስክሬ ነው ገባ በቃ ይጨንቀኛል እኔ ሙስሊም እንኳን ሆን ነበር ሙስሊም ሆኖ ሰላም ቢገኘው የለው ምን ግልጽ ልንገራችሁ
ምክንያቱም ሙስሊምም ጋር ሄደ ካፊር ጋር አትብለ ካፊር ጋር አትደብለቅ ምናምን አትደብለቅ ነው የሚለው it's the whole shit the whole shit ነው ሁሉ ከባ በቃ አንድ ሀገር ላይ የኖርክ ከሰው ጋራ ለያይቶ አውሪ አድርጎ የሚያስቀምጥ ነው የሶስቱ እምነት ተቀላለ አውሪ አድርጎ ከባ በአንድ ለአንድ ዜጋ የማይሆን ሃይማኖት ነው ይሄን ዴፊኒትሊ ልንገራችሁ ተቀላለ ከባ ምንም ሰላም የለውም ሰላም የለውም ለዚህ ነው ሰው እየተጨነቀ ይሴ በተፈጥሮ የሰው ልጅ አለ በተፈጥሮ የሰው ልጅ በጣም ሰላም የሚፈልጋለ በቃ ጭቅጭቅ የማይወድ ንትርክ የማይወድ መደብለቅ የማይፈልግ ወደ ሰው ቤት መሄድ የማይፈልግ ምንም የማይፈልግ በተፈጥሮ ሰላም ይሆናል በተፈጥሮ ደግሞ ልንገር ነገር ፈላጊ አለ እዚ ጭራለበት ቦታ ላይ ለምን አንኳኳህ ቢብሎ ተሰፈደው እኔ እኔ ገጥሞኛል በቦርደር ማልገናኘው በድንበር ማልገናኘው በምንም ማልገናኘው ሰዎች እዛ ኢትዮጵያ ውስጥ በቃ ከሩቅ እኮ ነው ገባ ከሩቅ መጣው እኔ ጋር የሚጣሉ ነበር ለምን የነገር ሱስ ያለበት ገባ የነገር ሱስ ያለበት ደሞ በተፈጥሮ ሰላማዊ ህዝብ አለ በቃ ሰላማዊ እኔ ኦርቶዶክስ የሚሆን የራሱ ፋንታ ነው እኔን ብቻ ይንካኝ ጴንጤ የሚሆን የራሱ ፋንታ ነው የራሱን ይከተል ይሄኛው የሚሆን የለም ኢትዮጵያ ውስጥ የለም ገባ ኢትዮጵያ ውስጥ የለም ስለዚህ ተጨነቃለሁ እንዴ ለቀብር ስለሚያስፈልግ ብቻ ነው ኢትዮጵያ ውስጥ ለንገር ሃይማኖት ሰው የሚከተለው ካለዛ ካልሆን ስለማትቀበር ብቻ ነው ስለማትቀበር ብቻ ነው ገባ እንጂ ምንም ነገር የለው ምንም እንደው የፈለከውን ብትነግረኝ የፈለከውን ብታወራኝ የሚጥመኝ ነገር የለም እግዚአብሔር ይጥመኛል ኢትስ ፋክት ገባ እግዚአብሔር የኢትዮጵያን ምድር ከዚህ ከቀብር ፕሮሰስ ይገላግለው ነው የምለው በቃ ቀብር ነፃ ቀብር በቃ ነፃ ቀብር እዚኮ ማንንም ሂደ አንድ መቃብር ነው የምትቀበረው ተቀላላ ገባ ምክንያቱም it's much better ለምን ለቀብር ስንል ነው የምንጨነቀው ለቀባሪ ስንል ጴንጤ ሲሞት ኦርቶዶክስ አይቀብረውም ነበር ይሄ ይታወቃል ገባ ሬሳ ጠንብቶ ተሰብስቦ ሰው ይጠብቅ ነበር ገባ ብዙ ትግል አለፈ የሰው ልጅ ነፃ መሆን አለበት ገባ ሬሳኮ አልቀብርም የምትልናን ሬሳ የሞተ ሬሳ የሞተ ሬሳ እኮ የሚቀበረው ስለሚሸት ነው ስለሚጠነባ ነው ሌላ ጉዳይ አይደለም እነቱን ልንገረገባ ሌላ ጉዳይ አይደለም እዚህ እኮ ዝም ብለህ ብትወረውረው ያው አፈር ይበላዋል ምስጥ ይበላዋል እዛ ሞስደህ ብትቀብረው ያው ነው ምን ልዩነት አለው ገባ ስለዚህ የኢትዮጵያ ረባሽ ነው እና እኔ ሳስበው ዝም ብዬ ለምንድን ነው አየህ ጭንቅላት ያስፈልጋል ከዚህ አይነት ሶሳይቲ ጋር ለመሄድ really you have to be really unatul ngar betam primitive mon allebet chingillate yemay sara dal mon allebet yene ne gilsel ngarajo gaba yen neger kokko zinna selametfelgu bichano bek menim sat sara zinnenya lemon haftam lemebal ikale lemebal min lemebal selametfelg yal serabet no enkon etv endom lingarajo etopias metagel yallebacho ebc emilo etv yimeles tikkel aidellem bilacho no emeles yalle metagel yallebacho egziaber amlak mesekere no mekniyetum min asfellege eski zimme bila gemto yezan gizem ko tigriwoch neberubet yezan gizem ko amarwoch neberubet yezan gizem bemulu etopianoch neberubet nde hal neberum de gazetegnoch geba hal neberum de serrategnoch ganzabu ko yenya yeetopianoch ganzam no etv አንተ ሲያመጣው ኢቢሲ ብለህ የደባለከው ዝባዝንኬ ከየት ያመጣው ገንዘብ መሰለ? እሱም እኮ የታክስ ፔየር ገንዘብ ነው። በቃ ስለዚህ ኢትዮጵያ የሚለው ነገር መነካካት አልነበረበትም። ኢትዮጵያን ብትፈልግ ኖሮ ግን ኢትዮጵያን አፍራሽዎች ናቸው። ስለዚህ ወያኔ ኢህአዴግ ደግሞ የኦርቶዶክስ ጠላት ነበር። ይሄን ልንገራችሁ ግልጽ ነው የምነግረው። የኦርቶዶክስ ጠላት ነበር። ይሄ ይታወቃል። ኦርቶዶክስን እናጠፋለን ብለው የተነሱ ናቸው። ይሄ የትግራይ ኦርቶዶክስ አልገባውም ነበር። እንትን የሚለው ያው ይሄ ያማራው ነበር። ገባ አባባኔ? ስለዚህ ሀና እንደዛ ብትል እኔ አይደንቀኝም። ኦፍ ኮርስ ሊፈጸም ይችላል። ምክንያቱም ኢቲቪንም እኮ የጠሉት እነዛ ነባር ሰዎች የገነቡት ነው ብለው እኮ ነው እንጂ ሌላ ምክንያት የላቸው። ምን አደረገ? ሰዋረሽ ነይ ኢቲቪ ለምን ይቀየራል ስሙ? ነው መታት ነው ወይስ ድግምት ነው? ገባ?
ምንድን ነው ከምን ጋር የተያያዘ ነው ስሙ የተቀየረበት? ራሱ ዝም ብዬ ሳየው ኢትዮጵያዊ አሚን ማለት ትወዳለህ። አሚን አሚን ዩሲ አሚን ነህ አንተ። አሚን አሚን ባይነ መጀመሪያ ኢቢሲ የሚለው ኢቲቪ ወደሚለው ይቀየር ብለህ ጠይቅ። ምክንያቱም የመጀመሪያው ኢትዮጵያን ማፍረሲያ ነው። ሚሊታሪውንም ያፈረሱት በዛ ነው፣ ያንንም የሚያፈርሱት በዛ ነው። ማፍረስ ነበር እነዚህ ሰዎች ስራቸው ጠቅላላ ማፍረስ በቃ እንጂ የትግሬውም ኦርቶዶክስ እኮ ያለበት ነገር ነው አይደል? አይበልጥም እንደ የትግሬው ኦርቶዶክስ እንደ ዋና አይደል? እንደ የትግሬ ኦርቶዶክስ አመት እስከ አመት የሚጾም ምን የሚል ምን ነካው ሁሉ ገባ። እኔ እኮ አይ ዶንት ኬር አንተ ኦርቶዶክስ ሁን ጴንጤ ሁን ምናምን ሁን ምናምን ሁን ሰላም እስከሌለህ ድረስ ለሀገር ሶስትህም እንቅፋት ነው። ሙስሊሙን ብትለኝ ምኑን ብትለኝ አታስፈልግም ሶስትህም፣ ምክንያቱም እንቅፋት ነው አንተ። ስለ ዜግነት ታውቃለህ? ስለ አገር ታውቃለህ? ስለ ሰላም ታውቃለህ? አታውቅም። ስለማታውቅ የምታመጡት ቴማ ሁሉ አሁን ሀናን መደገፌና ምን ማለት አይደለም። ሀና ታጋይ ከሆነች ከመጀመሪያው ጀምራ መውጣት ነበረባት፣ ግን መረጠች፣ ማግኘትን መረጠች፣ መክበር መረጠች፣ ቀጠለች። መጥፎ መሆኑን እያወቀች እዛ ውስጥ ቀጥላለች። ዛሬ ምን አስፈለገ ብዬ ጠይቃለሁ። ጥያቄ ይቅርታ አድርግልኝ እናገባ ጠይቃለሁ። ቆራጦች አሉ የለም አልበላም አልጠጣም ከነሱ ጋር አገሬን ያበላሹ ናቸው ምናምን ብለው ያቋረጡ አሉ ብዙዎች አለ አይደል? እንደነ ታማኝ በየነ ስታይ እንደ ምናምን ብዙዎች አሉ የተውት ለምሳሌ ነው የምልህ ገባ ለምሳሌ። ስለዚህ ከመጀመሪያው ያልታገልከውን አሁን አገሪቱ ትክክለኛ እርቅና ትክክለኛ መግባባት በምትፈጥርበት ሰዓት ነበር እያሉ መቀስቀስና ምናምን ማለት ይሄ ጥቅም የለውም ገባ ጥቅም የለውም። እኔ ይህን ዴፍኔትሊ ልንገርህ ገባ። ታጋይ ከሆን ካስቀድመው ወጣ መታገል ነው ይቅርብኝ ብለህ እርግፍ አርገትተ ገባ አልፈልግም። ከመጥፎ በተለይ የእምነት ሰው ከሆነ አይ እነዚህ ሰዎች መጥፎ ከሆኑ በቃ እነሱ ጋር ዲል ማድረግ የለብኝም መገናኘት የለብኝም ብለህ ነው እንትን ማለት ያለብህ። ግን አሁን ቃል ኪዳን እንዳለበት ነገር እንደገና እንትን ማለት ይሄ ኢትስ አብኖርማል። ለእኔ ፐርሰናሊ ልንገርህ፣ እኔ አይሮን ኬር ለሁላቸው እምነት፣ እውነቱ ልንገርህ፣ ለእግዚአብሔር ነው እንትኔ፣ ለእግዚአብሔር ነው ውሳኔ፣ ለእግዚአብሔር ነው። ምክንያቱም ካየህ የአብርሃም ይስሐቅ አምላክ አመጣጡ ከዛ ነው። እንግዲህ ካየህ ምንድን ነው ዳንኤልም ያለው እኔ ራሴን አመሰገንኩ እንጂ የሌላ አልነካሁም ነው ያለው። አይነካም፣ ማንም የሌላን አይነካም። የአብርሃም ሕግ በቃ የተጀመረው የአብርሃም የይስሐቅ አምላክ ሕግ እንደዛ ነው። አሁን ይሁዲዎቹን ስታይ አሁን ሳስበው እንደውም ትክክለኛው ይሁዲ መሆን አለበት ብዬ መሆን አንችልም እንጂ ይሁዲዎች ናቸው ትክክለኞቹ መስፈርቱን የተከተሉት ብዬ ገምታለሁ። ምክንያቱም አይነኩም፣ የሰው ሃይማኖትን በምንም ተአምር አይነኩም። የራሳቸውን ይዘው ነው የሚጓዙት። ገባ? የራሳቸውን አንድ ቀን ወጥተው በቃ የሌላ ሃይማኖት ሲቃወሙ በዓለም ላይ ታይቶ አይታወቁ። ገባ? የራሱ ቤቱን ዘግቶ ያን እንዲህም አለ ምንም ተወዘወዘም ምንም አለም የራሱን ብቻ ገባባ። ለምን እውቀት አይጨምርላቸው? ይጨምርላቸዋል። ሌሎቻችሁ ግን እየደነቆራችሁ ነው የምትሄዱት። በቃ ምንም ለእኛ ምሳሌ አትሆኑን፣ ለእኛ አታስተምሩ፣ ለእኛ ምንም እኔ አላይበትም። ክርስቶስ ትክክል ነው የተናገረው፣ ፍሪደም ነው፣ ሰላምን ነው፣ ምንን ነው ግን አላይበትም። በክርስትና ውስጥ አላይበትም ሰላምን። እውነቱን ለመናገር ሰላምን አላይም። ስትረብሹ ስታምሱ ምን ስትሉ ነው የማየው? ሁላችሁም ስትሟገቱ ስትካሰሱ ምናምን በኢትዮጵያ ያላችሁ እንደዛ ነው የማያቸው። ስለዚህ ለኢትዮጵያ ምናልባት ሌላ ይሆናል እምነት ትክክሉ ገባ ጣዖት ሊሆን ይችላል። ምናልባት ይሄ እንትን ሰርታችሁ ይሄ ውሻና ላም ሰርታችሁ እሱን ብታመልኩ ይሻላችኋል። የለም ገባ። ሁልጊዜ ለፖለቲካው እያመቻቸህ ማንባረቅ አይደለም። ማንኛውም ፖለቲካው ሲመጣ ለምሳሌ ኦርቶዶክስ ባንዲራ ሲያውለበልብ ጴንጤዎች እንዴት ባንዲራ ውለበለባል እያሉ ኦ የሚሉ ነበር። ዛሬ ደግሞ እነሱ ባንዲራ ውለብላቢ ሆነዋል። ለምሳሌ ነው የምልህ፣ ለምሳሌ ይቅርታ አድርግልኝ። ሁልሽም በቃ ጥቅምሽ የተከበረ ጊዜና ከዛ በኋላ አንቺም የምታረጊው ያኛው ያደረገው ነው የምታረጊው። እውነቱን ልንገርሽ ገባሽ? አንድ አይነት ናቸው ኢትዮጵያኖች፣ አንድ አይነት ናቸው። ገባ? ብሳችኋል። ሁላችሁም አንድ አይነት ናቸው።
ሁላችሁም የተመቻችሁት ለዚህ ለደርቲ ፖለቲካ ነው እንጂ ለእግዚአብሔር አይደለም። ወነቱን ልንገራችሁ፣ ለዚህ ለቆሸሸ ፖለቲካ ነው። ራሱን መምራት ማያቅ ራሱን ለማያቅ ፖለቲካ ነው እንትናችሁ። ዜግነት የሌለው ሀገር ምን ይሰራልታል? ለምነት ንገረኝ፣ ምን ይሰራልሃል እንዴ? ኦርቶዶክስ እኮ ከኦሮሞውም አለው ከትግሬውም አለው ከሌላውም አለው ከሌላውም ጴንጤም ከሌላውም አለው ከሌላውም አለው ከሌላው። እንዴት አድርገህ ነው አዋክተ ዜግነት ልትመሰርት የምትችሉ? እናንተ ዩአር ሴክ ፔፐር እየመሰረታችሁ ያላችሁት ዜግነት ነው እንጂ የየግል ዜግነት። በአንድ ሀገር ላይ 100 ዜግነት ነው እንጂ ለአንድ ዜግነት ሶስታችሁም ሃይማኖት አትሆኑም፣ ሶስቱም ሃይማኖት አትሆኑም። በጣም ኋላ ቀር ነው እንትናቸው አስተሳሰባቸው ጠቅላላ። ይቅርታ አድርግልኝ፣ እኔ ከአንጀቴ ነው የምነግር። አንጀቴ እየተቃጠለ እያመመኝ ነው የምናገረው። እውነቱን ልንገረው እያመመኝ፣ ምናልባት ዛሬ እንደው ጌታ ከረዳኝ በሙሉ ማህበራዊ ሚዲያዬን ዝግትግት ነው የማደርገው። እኔ ምድረ ማህይም ጋር መዋል ራሱ መደንቆር ነው። ይቅርታ አድርግልኝ፣ ምን አሳመመኝ? እኔ አንተ ባልሰለጠንክ ቁጥር እኔ ምን አሳመመኝ? ይቅርታ አድርግልኝ። ገባ? ስለዚህ ያናድዳል፣ በጣም ያናድዳል። ሁላችሁም አንድ አይነት ናቸው፣ አልሰለጥናችሁም፣ ኋላ ቀር ናቸው። ሰልጥኑ፣ ገባ? ሰልጥን። በጣም የሚያናድር ነው እውነቱን ለመናገር። ገባ? በጣም አሁን ይሄንን መዝሙር ስትሰማው ጸጥ ያለ የኦርቶዶክሱም ጸጥ ያለ የሙስሊሙም ጸጥ ያለ። እስቲ እንደ መዝሙራችሁ እንኳ ሁኑ፣ እንደ መዝሙራችሁ እንኳ እስኪ ጸጥ ብላችሁ እስቲ ራሳችሁን አዳምጡት። ዓለምን አዳምጧት፣ እግዚአብሔርን አዳምጡት። እግዚአብሔር ምንድን ነው የሚፈልገው በሉ። እግዚአብሔር የሚፈልገው ሰላም ነው። ገባ? ማደፍረስ አይደለም። ትናንትና ውጥህ ውጥህ የኖርክ ጊዜ ዛሬ ለውጥ ሲመጣና ምን ሲመጣ እንደ ማስተራረቅና ምን እንደማለት ለምንድን ነው የምንለኩሰው? ገባ? ሌብነት ነው የምልህ። መጥፎ ነው፣ ትክክል አይደለም። ይቅርታ አድርግልኝ። ግልጽ ፖለቲካ የሚታይበት ነው ሙቭሜንታችሁ ጠቅላላ። ገባ? ስማ፣ ይኸው ሰላም ያው ነው። መርዙማውን ስትሰማው ሰላም ነው። ያኛውም የኦርቶዶክሱንም ስትሰማው ሰላም ነው። ምንድን ነው እናንተ መዝሙራችሁና ባህሪያችሁ አልገናኝ አለ። ሻጥረኛ ህዝብ፣ ሻጥረኛ ህዝብ። አየ እግዚአብሔር እዚህ ነው ይሰማኛል። አዎ እዚህ ነው፣ እኔ ጋ ነው ያለው። ገዳም አይደለም፣ ሌላ ቦታ አይደለም። አንተ ቸርች ውስጥ የለም። እንደውም ቸርቻችሁ በሙሉ ባዶ ነው። የጴንጤውም የኦርቶዶክሱም የሙስሊሙ እኔ ጋር አለ። ሰማይ ላይ አለ፣ እቤቴ ውስጥ አለ፣ እጓዳዬ ውስጥ አለ፣ መንገዴ ላይ አለ፣ ረሃቤ ውስጥ አለ። ገባ? እጥሜ ውስጥ አለ፣ እምባዬ ውስጥ አለ። እግዚአብሔር ገባ? እግዚአብሔር ያለበትን ታውቃለህ? አንተ የምትፈነጥዝበት ፈንጥዚያ ውስጥ የለም እግዚአብሔር። እግዚአብሔር ያለው ከደሃ ጋር ነው። መጀመሪያ እመን። የምታምነው ምን መሰለህ? ምግብ ምን ያህል ኢምፖርታንት እንደሆነ ለሰው ልጅ እወቅ። አንተ ድንጋይ እወቅ፣ ምግብ ትልቅ ወሳኝነት እንዳለው። አንድ ምሳሌ ልንገርህ፣ አንድ ሪሰርቸር ልንገርህ። ገባ? መንፈስ ቅዱስ ያመጣልህ ሪሰርቸር እዚህ ላይ እማማ ዝናሽን ነው። እማማ ዝናሽን እንደዛ እንደ ጦጣ እየጮኸች ገባ፣ ቅጥል ልብላ አትንኩኝ እያለች ቆስሯል ሰውነቴ አትንካኝ እያለች በሐዘን የተጨማደደች ሴት፣ በረሃብ የተቆራመደች ሴት፣ በድህነት የተቆራመደች ሴት፣ በህመም የተቆራመደች ሴት አመጣልህ እግዚአብሔር አምላክ። መንፈስ ቅዱስ ነው ያመጣልህ። ገባ? ዘካርያስ አይደለም። ዘካርያስ መንገድ ነው። ዘካርያስ አይደለም። እግዚአብሔር ነው ያመጣልህ። አላህ ነው ያመጣልህ። አመጣና አሳየን። ስማ የኢትዮጵያ ህዝብ አለ። ገባ? ተመልከት፣ ይቺ ሰው ስትበላ ስትለወጣለ፣ ይቺ ሰው ማግኘት ሲለውጣት፣ ይቺ ሰው አይዞ ሽባይ ሲያት ስታገኝ እንደምትለወጣለ እግዚአብሔር አምላክ። ገባ? ታቀለ። እውር እኮ ነህ አንተ የኢትዮጵያ ህዝብ። እውር አይንህ የማያይ ዝም ብለህ ከላይ ከላይ የምትሄድ ነህ። ገባ? እስኪ አዳምጠው እግዚአብሔር የት እንዳለ አዳምጠው። እማማ ዝናሽ ጋር ነው ያለው እግዚአብሔር አምላክ። ገባ? ቀሰቀሰህና አሳየ። ተመልከት አለ። ምግብ ነው ወሳኝ አለ ለሰው ልጅ። ገባ? አይዞህ ባይ ሲያገኝ ነው ለሰው ልጅ ወሳኝ አለ። አንተ የምደረድረው ህግ አይደለም። አንተ የምታጨበረብረው ማጨበረብር አይደለም። ወሸከሪ ሌባ። አንተ የለበስከው ወርቃማ ልብስ አይደለም። አንተ የለበስከው ከረባት አይደለም። አንተ የለበስከው ሱፍ አይደለም።
ገባህ አባባሌ? ትረዳለህ? እማማ ዝናሽን ታውቃታለህ? ሺዝ የመንፈስ ቅዱስ ሪሰርቸር ናት። ልንገር፣ የመንፈስ ቅዱስ ሪሰርቸር አሳየህ። የኢትዮጵያ ህዝብ አያት ስታምር፣ አያት እማማ ዝናሽ አይዞሽ ባይ ስላገኘች፣ ዳቦ ስላገኘች፣ ሸማኔ ሆኖ እህል ሰራት፣ እህል ገነባት፣ እርጎ ገነባት፣ ወተቱ ገነባት፣ ብርቱካኑ ምሪንዳው ገነባት። አይገርም? ልባ የኢትዮጵያ ህዝብ የሚፈልገው ያንተን ብለድ የሆነ ዩዝለስ የሆነ ሰበክ አይደለም። የኢትዮጵያ ህዝብ የሚፈልገው ምርት ነው። የኢትዮጵያ ህዝብ የሚፈልገው ዳቦ ነው። የኢትዮጵያ ህዝብ የሚፈልገው የእህል ርካሽነት ነው። የኢትዮጵያ ህዝብ የሚፈልገው የስንዴ ምርት ነው። የኢትዮጵያ ህዝብ የሚፈልገው ልብስ ሰርቶ የሚያቀርብለት ነው። በርካሽ ዋጋ የሚሸጥለት ኢንቨስተር ነው የሚፈልገው። አይገርምም? ወቀው ይህን ወቅ እኔቶ እኔ ዛሬ ወይ ነገ ዘጋዋለሁኝ። እያመመኝ ነው የምነግር፣ እየከፋኝ እያለቀስኩ ነው የምነግር። እማትለወጥ መሆንህን እያወቅኩ እያነባሁልህ እያለቀስኩልህ ነው የኢትዮጵያ ህዝብ የምነግር። ነገ አይነ ተኩላችሁ እንደሚጠፋ ስለማውቀው ነግራቸዋለሁ። ነገ ስለምጠፉ፣ ነገ የልጆቻችሁ መጫወቻ ቦታ ስለማይኖራችሁ ስለምትታመሱ ነግራቸዋለሁ። አውቃ ገባ። የተከተልከው የሚያምስህን ነው የሚያምስህን ነው። ለፖለቲካ ፍጆታ ሲባል ነው የምታመጡት አጀንዳ በሙሉ። ለፖለቲካችሁ ለእግዚአብሔር አይደለም፣ ለክርስቶስ አይደለም፣ ለማንም አይደለም። ሁላችሁም ዱቄት ናችሁ። ሁላችሁም የምትረቁ አይደላችሁ። ልንገር፣ የሚረባው አምላክ እግዚአብሔር አምላክን በየቀኑ ትምህርት እየላከልህ ነው። በየቀኑ ራስን እንድታይ እያደረግህ ነው። አጭበርባሪዎች ናቸው። የከተማዎች የከተማ እንትኖች አጭበርባሪዎች ናቸው። ገባ? የምታጭበረብሩ ናቸው። መቼ ነው የምታርፈው? ይች ሀገር መቼ ነው ሰላም የምታገኘው? እናንተ እኮ የምትበሉት የምትጠጡት ወርቃማ ልብስ የለበሳችሁት እናንተ፣ እንደ ንጉሥ አክሊል የደፋችሁት እናንተ፣ ክራባት ያደረጋችሁ ፓስተሮች እናንተ፣ ሱፍ የደረደራችሁ ፓስተሮች፣ ያልገባችሁ ነገር አለ። እግዚአብሔር ለሕዝቡ ልብ ካለው አስተምሮታል። በማ በማማ ዝናሽ ሰማኸኝ? አንተ ማማ ዝናሽ የምትለኝ እድሜዋን ነው። አንቺም ደሃ ነሽ አንቺም ምስኪን ነሽ ማለት ነው አይደለም? እንደዛ ማለት ነው። ማማ ዝናሽ እያልክ ስጠረኝ፣ አዎ ደስ ይለኛል። ማማ ዝናሽ መሆን ገባ። እማማ ዝናሽ እኮ እግዚአብሔር ማስተማሪያ አድርጎ የመረጣት ገባ። ከአቧራ ላይ አንስቶ እላይ አውጥቶ ያቺ እንደ ጦጣ እየጮኸች የመጣች ሴትዮ፣ ያቺ እንደ አውሬ እየጮኸች እንደ አውሬ ሰው ጠልታ እንደ አውሬ እየጮኸች የነበረችን ሴትዮ ገባ። ስትበላና ስታምር እንዴት እንደምትሆን አሳየ። እግዚአብሔር የነገረህ ምንድን ነው? ወንጌል ማለት ምግብ ነው ነው የሚለው ገባ። ወንጌል ማለት ልብስ የምትለብሰው፣ ወንጌል ማለት የምትኖርበት ቤት ነው። የኖቅ ውሸታም ውሸታም ነው። ስለ ገዳም ታወራለህ፣ ስለ ምንኩስና ታወራለህ፣ ስለ ምናምን ታወራለህ። ጉስቁልና ነው ገባ። የኢትዮጵያ ምንኩስና የኢትዮጵያ ምን አንዳንዶች ጧሪ ቀባሪ ስለሌላቸው ነው የሚሄዱት። አይገርምህም? ጧሪና ቀባሪ የሆነ እግዚአብሔርን ያለ ያበላኛል ያቃምሰኛል ያለም ነው የሚሄደው። የመነነ ብቻ አይደለም። ይህን ብታቅስ መሳቂያ አታደርገውም። ያንን ቦታ ላይ ብታቅስ ፕሮጀክት ነድፋ ምን ነድፋ የገዳም ሰው ገባ እንደማማ ዝናሽ ገባ እየዘመረ እየሳቀ እንዲኖር ታደርገው ነበር። ግን ጥግ ጥጉን ታስኬደዋለህ። አየህ፣ ጥግ ጥጉን። አንተው ራስ ኦርቶዶክሱ፣ አንተው ራስ ኦርቶዶክሱ። አይነን ክፈት፣ አይነን ክፈት። ገባ እኛ የምንፈልገው ወጣቶች ገባ
ወንጌልን ገብቷቸው ወንጌልን ኑሮ የሰው ልጅ እንዲገነቡና የሰው ልጅ እንዲያስደስቱት ነው የምንፈልገው ገባ ወንጌልን እንባ ወንጌል የገባው እንዲህ አይኖርም እንደናንተ አይኖርም ወንጌል የገባው እንዳንድኛቸውም አይኖርም ይሄንን የመጣ ይሄንን ስጠው ብሎ አልተላለ አንተ ግን ሂደትም አታለ ያልመጣህ እኔን ታስተምረኛለህ ይሄን የመጣሽን ይሄን ስጪው ትለኛለህ አንተ ግን ያልመጣህን ሂደት ተመታለህ ያልደረሰብህን ሁሉም ጴንጤው ኦርቶዶክስ እንደምታስተምሩት አይደላችሁም ሁላችሁም ገባ ውሸት ነው አገርን አፍርሰ ዜግነትን አፍርሰ እንዴ ብለህ ነው ኦርቶዶክስ የአማራ ብቻ ሊሆን ነው የኦሮሞ ብቻው ሊሆን ነው የትግሬ ብቻ ሊሆን ነው ሙስሊሙስ የአማራ ብቻ ሊሆን ነው የሙስሊም ብቻ ሊሆን ነው የእስላም ብቻ ሊሆን ነው ይህ ነው የምትጋለበውን ፈረስ አይነቱን እንኳን አታውቀው አህያ ይሁን ፈረስ አታውቀው በቅሎ ይሁን ምን ይሁን አታውቀው ትጋለበዋለህ ገደል ይዞ ይገባል ገባ ሰለቸን እውነት ልንገር ሰለቸን አስተማሪ ቢገኝ እኔ እዚህ ወጥቼ አልደርቅም አስተማሪው ሮንግ ስለሆነ ነው የመጣሁት ሮንግ ኮምፕሊትሊ የኔ ልንገር 100% በጣቴ ፈርም የምነግር በሙሉ የወንጌሉም አስተማሪ የምናምን የልክ ነው ወጥቶ ብቻ የሚናገረው የሚተቸው በሙሉ ሌላውን በጥበብ የሚመታ ነው ሌላውን የሚያደቅ ነው አገርህን ያፈረስክ ትናንት ነበረ ሀና መናገር የነበረባት ትናንት ሲጠላ ምን ሲል ሪጀክት ተደርጎ ሲሰደብ ምን ሲል ብዙ ኦርቶዶክስ እየጣለ ሲወጣ ከጴንጤውም ብዙ ሰው ሲወጣ ብዙ ሰው ወጥቷል ብዙ ሰው እጅግ ብዙ ሰው ወጥቷል የማትጠብቀው አዲሱ ነው ዛሬ ያለው ገባ የማትጠብቀው እጅግ ብዙ ሰው ወጥቷል እውነቱን ልንገር ደክሞት ሰልችቶት እዛ መወዝወዙን አትይ ቤተ ክርስቲያን መወዝወዙን መሄዱን አትይ ገባ አትይ ወጥቷል እኔን አታየኝም እንደወጣው ቁጠረኝ ለዚህ እኮ ነው ለይ ሃይማኖትሽን ለይ ሃይማኖትሽን ለይ የምትለኝ ሁሉ አንድ ነው እንኩቶ ነው ምኑን ነው የምለይልህ ንገረኝ እስኪ አንተ እኮ አገር አፍራሽ ነው አንተ እኮ ዜግነትን ያፈረስክ የኢትዮጵያን ህዝብ ኮንፊውዝድ ያደረክን እነዚህ ብለዲ ፖለቲከኞች ተከትለን ብለዲ ፖለቲከኛ ጉረኛ ፍየል ከመድረሷ ቀጣል ከመበጥሷል ኢቲቪ ለምን ስሙ ይቀየራል ኢቲቪ እኮ በኢትዮጵያ ገንዘብ በኢትዮጵያ ታክስ ፔየር ገንዘብ የቆመ በማንኛውም በኢትዮጵያ በትግሬው አገር ኢቭን በኤርትራዊው ኢቭን በሌላው በሁሉ ጋዜጠኛ የተሰራበት ቦታ ነው ምን አስፈልገ መቀየሩ ጉረኞች ስለሆናችሁ ገባ ጉረኞች ትዕቢተኞች አገር አፍራሾች ስለሆናችሁ ይሄን ወቅ እኔ ዛን ጊዜ ኦልሬዲ አውቄዋለሁ ኤቲቪን ምን አስፈልገ ጀርመን ውስጥ ኤአርዴ የሚባላል ከተፈጠረ ጀምሮ ቴሌቪዥን ያለ አንቲክ እኮ ነው አንቲክ ገባ ምን አስፈልገ ይሄን እንኳን ማታቅ እኮ ፕሪሚቲቭዎች ናቸው እናንተ ፕሪሚቲቭ ይሄ የኢትዮጵያ ታክስ ኢቭን የኤርትራዊው ገንዘብ ያለበት ነው ኢቲቪ ገባ ኢቢሲ ምን አለው ምን ይዞ መጣ ኢቢሲ ነገር ይዞ ይመጣ ነው ኢቲቪ አልኩ ኤርትራዊው እንኳን ሰርቶበታል እንኳን ትግሬው እንኳን ሌላው ገባ የተገነጠሉት ኤርትራያኖች እንኳን ገንብተውታል የነሱም ገንዘብ አለበት ኢቲቪ ልንገረ ዩኒክ አንቲክ ነው አንተ ግን ኢትዮጵያ ማጥፋት ነው አጀንዳ አብይ አህመድም ነግራለሁ ይሄን እንኳን እንደ ወደ ዲስከሽን ካላመጣህ አንተም ያው ነው ይቅርታ አድርግልኝና ዊ አር ፌድ አፕ ልንገረ ሁላችሁም ያው ናችሁ ያሆናችሁ አይገርምም
አይገርምህም? ጸጉሬን ብለቀው የት በደረሰ ገባ አልወደው። ምክንያቱም ሰውነቴን ሲነካኝ አልወደው። ትርፍ ነገር ሰውነቴ እንዲነካኝ አልወደም። እዚህ ላይ የሚቀባ ቅባት ምናምን ሰውነቴ እንዲነካኝ አልወደም። በጥሴት ገባ። አይገርምህም? ለዚህ ነው ጸጉሬን የምነካካው። አጭር ጸጉር ሲሆን በቃ ሲምፕል ህይወት ኖራለሁ። ገባ። እንደዛ ነው። ታመምን በሽተኛ ነው ያደረጋቸው በፕሪሚቲቭነታቸው ስለማይገባቸው። ገባ። የሚገባቸው ስላልሆነ ገባ። አሁን ደግሞ ጀመራቸው። ምን ለማፍረስ እንደፈልጋቸው አላቅም። አሁን ሁላችሁ በቃ ምን ለማድረግ እንደፈልጋቸው አናቅም። ኢቲቪ መጀመሪያ አንድ ነገር ልንገር፣ ሁሉም ከመክሰሳችሁ በፊት ኢቢሲ ነው ያላችሁት፣ ኢቢኤስ ነው ኢቢሲ ያላችሁት፣ ወደ ኢቲቪ